Shall we begin? ታበት የአሜሪካን ሀገር ሲሄድ ወንዝ ተራራ እና ግሮሰሪ ገብቼ ዳቦ ስጋ እንቁላል ሳይ ሁሉ ደነገጥኩ ማለት ነው። እንዳሁን እንደናንተ ውጪውን አለባና አቆም ነበር። አሜሪካን ብትመጡም ያው እንደኔው ከረባት አርጋችሁ ጆንንጃ ተሸከማላችሁ ለማለት ነው። ዋሽንግተን ፖስት እንደውም ሰዎች እንደዚህ ሆነ አትነሳም ብለውኝ ግድ የላችሁም አሳምኜ ይሄንን ፎቶግራፍ ዋሽንግተን ፖስት ላይ ስደት ዞሮ ዞሮ ለዚሁ ነው ከዚህ የተሻለ አይደለም ለማለት ነው። ወንድሜ ሼክ መሐመድ አላሙዲን ማቀው ከአሜሪካን ሀገር ተመልሼ እዚህ ያየመንገስ ሰራቀት ያ ሁሉ ኖረኝ ግን በአለም ላይ የመጨረሻ ድብተኛ ሰው ነበርኩ። ሰዎች በጣም ደስተኛ ነው ብለው ያስባሉ። ትልቅ መኪኖች ነው ዲዛይነር መኪኖች ነው እንትምለው ሽቶ የራሱ በቃ አጠገቤ አላገበ አደርስ ምቀባው ሽቶ ማለት ነው። ጫማዎቼ ልብሶቼ ምኖቼ ምለብሰውና እንትን እሱን የሆንኩ መስሎኝ ነበር። በቃ የግል አውሮፕላን መሄድ በቃ ራሱ አውሮፕላኑ የሆንኩ ይመስለኛል። የግል መርከብ ላይ ስቀመጥ ራሱ መርከቡን የሆንኩ ይመስለኛል። እና ማንነቴን ሁሉ ስቼ ባንድ በኩል የገንዘብ በጣም እጄ ላይ ገንዘብ ነበር። ሁሉም ተመልካቾቻችን ፍቅር ሰላም ሾው ተጀምሯል። ከድንበር የለሽ በጎ ፈቃደኛና ባለዳጋሽ ታምሩ ደገፋ በቤታቸው ተገኝተን እንግዲህ የመጀመሪያው የፍቅር ሰላም ሾው እንግዳ ሆነው ከኛ ጋር ቆይታ አደርጋሉ። ጋሽታም የጠና ይስጥልን። እንዴት አሉ? ጠና ይስጥልኝ ፍቅርና ሰላም። በጣም ደስ ይላል። ጋሽታም እንግዲህ ሁልጊዜም በስልክም ስናገኘው እንዲሁም በመንገድ ላላፊ ላግዳሚ ሁሉ ዋናው መተንፈሻው ይላል። ጋሽታም እንግዲህ ብዙ ሰው ሲጠየቅ የተለመደ ነው የመቼም ልጅነትን ዘሎ ስለዛሬ መናገር ልክ አይደለምና ስለ ልጅነት ወሲን ይጫውት። እኔ የተወለድኩት አዳማ ነበር መጀመሪያ፣ በኋላ ናዝሬት ተባለ። አሁንም አዳማ አዳማም ናዝሬትም አዳማም ሁሉም የኛ ነው። እዛ ነው የተወለድኩት። ማርቆስም አጼ ገላውዲዮስ ነው። በጣም የፍቅርና ሰላም ተምሳሌት የሚባል ከተማ ውስጥ ነው ያደኩት። በ18 ዓመት ወደ አሜሪካን ሀገር ሲሄድ በጣም እስከምደነግጥ ድረስ ነው አቀራረጼ። በልጅነቴ እኔ አሳድገሽኛል በማር በወተት ማማ ኢትዮጵያ ምድራዊ ገነት ተብሎ ከኢትዮጵያ ውጪ ከናዝሬት ውጪ ሀገር ያለም አይመስለኝም ነበርና በኋላ ላጫውታችሁ እችላለሁ። 18 ዓመት የአሜሪካን ሀገር ሲሄድ ወንዝ ተራራ እና ግሮሰሪ ገብቼ ዳቦ ስጋ እንቁላል ሳይ ሁሉ ደነገጥኩ ማለት ነው። እንዳሁን እንደናንተ ውጪውን አለባና አቆም ነበር። 12ኛ ክፍል ስጨርስ አሁን በየቀኑ ሰውን የሚያሰለች አይነት ቴክስት በዛ ጊዜ እጽፍ ነበር ዝም ብዬ እና በጽሁፍ ተወዳድሬ በኢትዮጵያ ውስጥ ከየክፍለ ሀገሩ ተመርጠን ወደ አሜሪካን ሀገር በ18 ዓመቴ በቀጥታ ሄድኩ። ከዛ ስመለስ ነው ወደ አዲስ አበባ ለአንድ ዓመት ቆይታ ነው በቀድሞ ፕሬዚዳንት ኬኔዲ የአሜሪካን ፊልድ ሰርቪስ የሚባል ነበረ። አላማው በጠቅላላው ውጭ ያሉ ወጣት ኢትዮጵያኖችን ወስዶ አሜሪካን ሀገር ቀርጾ ስለ አሜሪካ ታላቅነትና ገናናነት ጥሩነት ፕሮፓጋንዳ ስራ እንደሚሰራ በኋላ ነው የተረዳሁት። ግን የነበርኩበት አካባቢ ነጮች ቤተሰብ ውስጥ ነው የነበረው። በጣም ፍቅር የሰጡኝ በጣም ደስ የሚል ቆይታ ሳውዝ ዳኮታ የሚባል ሀገር ነው። በዛ ጊዜ ጥቁር ራሳቸው አይተው ስለማያውቁ ሰዎች ተሰልፈው እኔን ለመንካት ማለት ነው ጸጉሬን ለመንካት እጄን ለመንካት ትንሽ እኔን የሚመስሉ ሰዎች የነበሩበት የህንድ አሜሪካውያን አሜሪካን ኢንዲያንስ የሚባሉ ነበሩ። የመገንጠልም ጥያቄ ኖሮ የሆነ ጦርነትም ነበረ በ1972 73 በፈረንጅ አቆጣጠር። ከዛ ተመልሼ ለአንድ አመት ቆይታ ነው ተመልሼ ወደ አዲስ አበባ መጣሁ። በዛ ጊዜ ሽሮ ሜዳ አካባቢ ነበርኩ የምኖረው። አዲስ አበባ ዩኒቨርሲቲ አጎቴ ጋር ጋሻም በርብር መንገሻ ይባላል አሁን በህይወት የለም
እሱ ጋር ነበር መኖረው እዛ ወደ ትንሽ ቆይቼ ኮሌጅም ገባሁ ትምህርትም ነገር ብዙ ማልጣመኝም አየር መንገድ ገባሁ ተቀጠርኩ በዛ ምክንያት ደሞ ለአሁኑ ማንነቴ አስተዋጽኦ ያረገ ብዙ ስቃይ በህይወቴ ውስጥ ማልጠብቀው ብዙ ነገር ብዙ ኢትዮጵያኖች ያላዩትን በእርግጠኝነት ነው ማለት ብዙ ኢትዮጵያኖች ያላዩትን ጉድ በተለይ በቀይ ሽብርና በነጭ ሽብር አዲስ አበባና አስመራ ላይ ላይክ ይያለው ያው ልዩ ፈቃድ ስለነበረ ስለምንከሳቀስ ያው እንግዲህ ለዚህ አዲስ አበባ ቆይታዬ ያንን ይመስላል እንጆ እንግዲህ ከሄዱበት ከአሜሪካ ተመልሰው ነው አዲስ አበባ ተመልሰው ከዛም በኋላ ከ ኢትዮጵያ አየር መንገድ ገቡ ወደ ኢትዮጵያ አየር መንገድ ገቡ ኢትዮጵያ አየር መንገድ አጋጣሚ ሆኖ የሥራው ጸባይ ለሊት የፍቃድም ስላለውት ከሰዓት ላፊ ውጪ ለሊት እንቀሳቀሱ ነበርና አስክሬን እንደ ሲያዩ እንደነበረ ህፃናት የመንገዱ ታርደው ሳይ ነበርና መከታጫ ተብሎ ነጭ ሽብርን ለመዋጋት ቀይ በጊዜ ነበረው ደርግ ቀይ ሽብር ሁሉ ሲመጣ ጧጧት ሰዎች ስራ ሲገቡ በየቦታው ህፃናት ተጥለው ገና ትኩስ ሬሳ ላይ ነበር ምን ደርሰው ሰው ስለሚፈራ ከሰፈሩ አይወጣም የፒያሳ ሰው ከፒያሳ ውጪ አይወጣም የመርካቶ ሰው የመርካቶ አይወጣም እኔ ግን ያው ላንድ ሮቨሩ ሰርቪሱ መጀመሪያ ቤቴ ሩቅ ስለሆነ መጀመሪያ የሚያነሳኝ እኔ ነው መጨረሻም የሚወስደኝ እኔ ስለሆነ ያየሁት የደም መፍሰስ በጣም ለከፍተኛ የአይምሮ ጭንቀት አሜሪካን ሀገር ህይወቱን እስከማጣት ድረስ ከመኖር ውጪ ላለመኖር ፍላጎት በጣም ነበረኝ እና ብዙ ጥረቶችን ማድረግ ያለው ለመሞት ማለት ነው። እንዴ ወንድሞ ላይስ ምን ሆነ? እንግዲህ እዛው የኢትዮጵያ አየር መንገድ ባልደረባ ነበር አይደል? እሱ ሻምብል ታደሰ ደገፋ ይባላል። በኋላ ከሱ ጋር መኖር ጀመርን። አንድ ቀን ጧት ተነስቶ ስራ አለኝ ብሎ ማን ሄዳለኝ አርሚ አቪሽን የሚባል ነበር ወደ ጦር ኃይሎች አካባቢ እዛ ሸኘውት በዛ በነበረው እዚህ በሻቢያና በህዋት በደርግ ጦርነት ጊዜ እሱና ባልደረቦቹ በተኩስ መካከል በኋላ ነው እንደውም የሱ ምክትል ኮፓይለቱ የሚያግረኝ እንዴት በተኩስ መካከል እየተሽለኮለኩ እንዴት ሬሳ ሲያነሱ እንደነበረ እና በመጨረሻም የሰማሁት እንደነው የሄሊኮፕተሩ ቁጥሩ 72 ነው አንድ ቦታ ላይ ተገኘች እስካሁንም ድረስ ሰው ቤተሰብ ሞቶ ሬሳ አግኝቶ ካልቀበረ ሁሉ ግዜ ክሎዥር የሚባል ነገር አለ አይኖርምና ሁሉ ግዜ ማንንም ግዜ መንገል ላይ ሰው ባየው ቁጥሩ ሁሉ መደመግበት ሁኔታ ነው እሱም ውስጤን በጣም ጫረው በጣም ለብዙ ድብርት ያየሁት የደም የደርግ ደምና ማፍሰስ አዲስ አበባም ላይ አስመራም ላይ የወንድም የማጣት ለብዙ ጭንቀት እና ጫና ውስጥ ከተተኝ አሜሪካን ሀገር በነበርኩበት ጊዜ እድሜ ለደርግ ምለው ያው ስደት እንደሞ ተማርኩ ማለት ነው ስደት ምን እንደሆነም ደርግ ባይመጣ ኖሮ እኔም አልሸሽም የአሜሪካን ዘረኝነትና ብሔረኝነትን አሁን ኢትዮጵያውያን እዚህ የሚተራመሱበት ነገር ማለት ነው። እኛ በልጅነታችን አዳማኝ ሰምቼም አላቀው ነው ዘረኝነት ብሔረኝነት የሚባል ነገር የለም። ከውጭ የመጣ ነው። ከአሜሪካን እንደመጣ በእርግጠኝነት ልነግራችሁ ይችላል። እሱንም እዛ ሆነን እኛ ደግሞ ኢትዮጵያውያን ስለሆነን እኛ ኢትዮጵያውያን ብለን አንገታችን ቀና አድርገን ዓለም ኢትዮጵያውያን ብለን ስለምናምን ጫናውን መቋቋም በጣም ከበደን ጥቁር አሜሪካን ወንድሞቻችንም ከአፍሪካ የመጣችሁ ነው ብለው ይነቁናል ነጮቹም በግል ባይነጉንም ስርዓቱ ራሱ የዘረኝነት ስርዓት ነው ስርዓቱ ያ ሁሉ አስተዋጽኦ አረገን ግን ከዛው ውስጥ ደሞ ተሽሎክልኬ በህይወቴ ደሞ አንድ ወንድሜ መጣ ያ ሰው ህይወቴ ውስጥ ገንዘብ የሚባለው ነገር ደሞ ህይወቴን ቀየረው ወደ ንግድ ገባው ነጋዴ ሆንኩ ለዛሬ እንደምታየኝ ጢማም አይደለሁም ከረባትም አድርጌ ዋሽንግተን ፖስትም እንደው
ይሄንን መልእክት ያነሳነው አንዱ ምንድነው አሜሪካን ሀገር እንግዲህ እኔ አየር መንገድ ሰራ ነበር በጊዜው ጥሩ አየር መንገድ መስራት ትልቅ ደረጃ ነው እንትነው ድርጅት ነው አሜሪካን ብትመጡም ያው እንደኔው ከረባት አርጋችሁ ጆን እንጃ ተሸከማላችሁ ለማለት ነው ዋሽንግተን ፖስት እንደውም ሰዎች እንደዚህ ሆነ አትነሳም ብለውኝ ግድ የላችሁም አሳምኜ ይሄንን ፎቶግራፍ ዋሽንግተን ፖስት ላይ ስደት ዞሮ ዞሮ ለዚህ ሆኖ ከዚህ የተሻለ አይደለም ለማለት ነው እንግዲህ ቅድም ባሉኝ በምክንያቶች ከሀገር ለቀው ለሌላ ስደት ተዳረጉ አሜሪካ ይያሉ ምናልባት ስማቸው መጥቀስ ከቻልን የሼህ መሐመድ አላሙዲ አገኘዋቸው እንግዲህ ወደ ሌላ ወደ ንግዱ ዘርፍም ወደ ሌላው የህይወቱ ማጣጫ እንዳመሩ ነው የሰማነው ስለ መርካቶ እናውራ በአሜሪካ ሀገር እርሶ ስለከፈቷት ወንድሜ ሼክ መሐመድ አላሙዲ ማቀው ከአሜሪካ ሀገር ተመልሼ እዚህ የመንግስት ሰራ ነው ድሮም ደግ ነው ከውጭ ሲመጣ ይጋብዘናል ሰዓት ይገዛልናል ልብስ ይገዛልናል በዛ ወዳጅ ሆነን አሜሪካ ሀገር በሄድኩበት ጊዜ እዛ እንዳለሁ አወቀ ይመጣለሁ አለ ከዛ እሱ ኗሪ ስለሆነ ነበርና እኔ ኗሪ ስለሆንኩ የሱ ዕቃዎች ተባቂ ተላላኪ ማለት ነው ረዳው ነበር የሱ ሀብት ነበረው ከፍተኛ ሀብት ነበረው ከሀብት ያስከባ ስለነበረ የሱን ሀብት አደራ ተባቂ አባሃና ነበር የሚባለው እንደውም ሰውዬ ገንዘብ ለከለ ስጥልኝና አንዱ 50000 ዶላር ሰጥቼው እሱ ፈርመው ሰጥቼ ይሄው ይሄን ብቻ ነው የሰጠኝ ያለኝ ያረኔ እንግዲህ እኔ ተላላኪ ነኝ ከሱ ወስጄ ለሱ ማለት ነው ህይወቴን የቀየረ ሰው ነው ወዳጄ ነው ወንድሜ ነው አለቃዬ ነው እና ብዙ ነገር ይሄ የገንዘብ ጉጉት የሚባለው ነገር ገንዘብ ምን እንደሆነ ውቂያን ውስጥ ከተተይ ማለት ነው በግል አውሮፕላን መሄድ ትልቅ መርከቦች ፓርቲ ማለት ሊመዚን ጃኬቶች ጫማ ዲዛይነር አውሮፓ ሄዶ መዝናናት ዓለም በቃ ይሄ ፊልም ላይ የምናየው ነገር ሁሉ ስላ አሳየኝ አሳየኝ አሁን እሱ በህይወቴ ባያመጣ ኖሮ እንደሌላው ሰው እንደቃየው ብር በየቀር ነበር ማለት ነው ስለዚህ ትልቅ በህይወቴ ትልቅ አስተዋጽኦ ያረገው በተለይ ከዚህ ከቁሳዊ ማጋዳዊ ዓለም ውስጥ ማንነቴን ያገኘውበት በአንድ በኩል ከዚህ ቁስ ልጄ ነው የሄድኩት ጭንቀት ያ ሁሉ ኖሮኝ ግን በዓለም ላይ የመጨረሻ ድብተኛ ሰው ነበርኩ ሰዎች በጣም ደስተኛ ነው ብለው ያስባሉ ትልቅ መኪኖች ነው ዲዛይነር መኪኖች ነው እንትምለው ሽቶ የራሱ በቃ አጠገቤ አደርስም የምቀባው ሽቶ ማለት ነው ጫማዎቼ ልብሶቼ ምኖቼ ምለብሰውና እንትን እሱን የሆንኩ መስሎኝ ነበር በቃ የግል አውሮፕላን መሄድ በቃ ራሱ አውሮፕላኑን የሆንኩ ይመስለኛል የግል መርከብ ላይ ስቀመጥ ራሱ መርከቡን የሆንኩ ይመስለኛል እና ማንነቴን ሁሉ ስቼ በአንድ በኩል የገንዘብ በጣም ጀራ ገንዘብ ነበር በጣም የኔም አለ እሱም አለ በሌላ በኩል ደግሞ ይሄ ሀዘን በዚህ ላይ ደግሞ ስደቱ እነሱም ሊቀበሉን አልቻሉ ምክንያቱም ጥቁር በዛ ደረጃ ላይ እንደ ማንድ ትልቅ ፓርቲ ተደርጎ ሰዎችን ለመቀበል ኢትዮጵያኖችን ኤርትራኖች በር ላይ ትልቅ ሆቴል ላይ ቆመ የሚመጡ ፈረንጆች ያው ለብሼ ቶክሲዶ ለብሼ ስለነበረ ናናና ሻንታይን ውሰድልኝ አለኝ ፈረንጁ ማለት ነው እና ሊያምኑ አልቻሉ ምክንያቱም አንድ ጥቁር ለዛውም ደግሞ አንድ ስለዚህ ያው ገጽታ ላይ በጣም ችግር አለብን በሀገር ደረጃ ምረፍትም ተነጋግረን አናውቅም በሀገር ደረጃ ምን ሆነ ያው ተደራራቢ ነው ሱቁንም ነው የከፈኩልንም ኢትዮጵያና ኤርትራ አንድ በነበሩበት ጊዜ መንግስቱ ኃይለ ማርያም አሜሪካኖቹን አስቆጥቶ ቻርጅ ዳፌር የሚባል አምባሳደር አልነበረም ኢትዮጵያና ኤርትራ አንድ በነበሩበት ጊዜ በዛ ጊዜ ነው በሱቁ ምክንያት በመርካቶ ምክንያት የመጀመሪያው ስለነበርኩ ዋሽንግተን ዲሲ ውስጥ ብዙ ሰዎች ኢትዮጵያኖች ኤርትራኖች
የደርግ ሰዎች የጃኖይ ልጆች የልጆች የማይመጣ ሰው አልነበረም ማለት ነው። በዛ ምክንያት ማንነቴንም ማላቃቸውን ሰዎች ሁሉ አሁን ያለውን የፖለቲካ ድባብ እንድመለከት ረዳኝ። ምክንያቱም እኔ ከሁሉም ወዳጅ ሆንኩ ማለት ነው። ሳይድም እንዳል ውስጥ ማለት ነው። የችግሩን ምንጩም የቱ ጋር እንደሆነ የራሴ እይታ አለኝ ማለት ነው። ከማየት ግን ስለ ቴስት ኦፍ ኢትዮጵያ ስለተሰኘው የኢትዮጵያን በጉልህ ስላስተዋወቀው የርሶና የባለቤቱ መጽሐፍ እስቲ እናውራ። አው እንግዲህ ምንድነው ዛው የኩበት ጊዜ አንድ የተረዳሁት ዘመርካቶኝ ደግሞ ኢትዮጵያኖች ምጥራኖች ምን ያው ተገንጣውም አስገንጣውም መንግስት ወገንም ተቃዋሚ ሁሉም ይወጣል። ከዛ በተጨማሪ ጥቁር አሜሪካውያን ወንድሞቻችንና ነጭ ቆዳ ያላቸው አሜሪካኖች ወንድሞቻችን እህቶቻችን መምጣት ጀመሩ። አንድ የተረዳሁት ነገር ምንድነው እኛ ስለነሱም ማናቀው ነገር የለም። ብዙ እናቃለን እነሱ ምንም የሚያቆስ ነገር የለም። አሁን ሱቁን በከፈትበት ጊዜ እና ባለቤቴ ከእንትን ላይ ገቢዎች ላይ ከስተምስ ቃዎች ከኢትዮጵያ በመናስመጣበት ጊዜ አንድ ጊዜ በአውሮፕላን ነበር መጀመሪያ በኋላ በመርከብ ነበር መናመጣው አሁን አያውቁትም። በርበሬ ማስረዳት አቃተኝ። ሚድሚታን አያውቁም እንጀራ አያውቁም ቋንዳ አያውቁም ዳምባሻ አያውቁም ዳቦ አያውቁም እነኚህ ሰዎች ጀበናቁ ቡና የሚጠጡትን ቡና ራሱ ከመጠጣት ውጪ አረንጓዴ ቡና አሁንም ማንንም እንት ቪዲዮ የሚመለከተው ሞከር ይችላል። አረንጓዴ ቡና በኪስ ይዘ ለሆነ ፈረንጅ እንካ ብትለው ገርሞት ምንድነው ነው የሚልህ። ቀኑን ሙሉ ሲጠጣው ነው የሚውለው አረንጓዴ ቡና። እና እኔ ራሴ ኪሴ ይዤ ስትዋወቅ ያቺን ሰጥቼ ከኢትዮጵያ ነኝ በቃ እንደ ስጦታ ቤት ውስጥ አስቀምጣት ይዤ ያቺን ሰጣለሁ ማለት ነው። እና በአለም አወቃች እኛ ስለነሱ ማወቃችን ልባችን ምን ያህል እንደተንጠለጠለ እነሱ ስለኛ አለም አወቃቸው ስለቆጨን ለባለቤቴ ማልኳት ግራፊክ ዲዛይነር ነች ሃዋርድ ዩኒቨርሲቲ ነው የተማረችው ለምን ራሳችን ለማስተዋወቅ ይሄንን መጽሐፍ አንጽፍም ማለት መጽሐፉን ዊዝ ግራቲቲዩድ ቱ መሐመድ አላሙዲ ያው መነሻዬን ሁልጊዜ ሰው የበላበትን ውሻ የበላበትን ያስታውሳል ነውና ለሱ ለወንድሜ ዴዲኬት አደረግን። ለልጆቻችንና ለልጅ ልጆቻችን ለቤተሰቦቻችን ብለን ጻፈን። ይሄን እንግዲህ ለነሱ ለማስተዋወቅ ነው አላማው። ኢትዮጵያ ብዙ ምርቶች አሉ። የተወሰኑ ምርቶች ናቸው አሜሪካ ሀገር ያለ ወይ ስንዴ ወይ በቆሎ ወይ ለፒነት እንደዚህ ነገር ነው። እንደዚህ ብዙ አይነት እንትን አያውቁ። ስለዚህ ይሄ ብቻ ሀብታችን ነው የሚል ነው። ይሄንን መጽሐፍ ጻፈን ከዛ በአማዞን ትላይ ያው ባህላችንን ለማስተዋወቅ ማንነታችንን ለማስተዋወቅ ራሴን አምባሳደር አድርጌ ሾምኩ። ማንንም ደሞዝም የለኝም ምንም የለኝም ለምን አምባሳደር አልሆን ብዬ እንደማንም ኢትዮጵያዊ ከሀገሩ ሲወጣ ያው እንደዚህ ያደርጋል ማለት ነው። ትልቁን ቦታ ምን ሰጠው ለቡና ነው። በዛ ጊዜ ይሄ አማዞን ዳካም አሁን ሳልቀ አይቀርም 19 ብር 19 ዶላር ከ95 ሳንቲም ይሸጥ ነበረ። እያረግን ማንነታችንን ለማሳወቅ የተጻፈ መጽሐፍ ነው። ይሄ ደግሞ በጊዜው ይሄ የኢትዮጵያ አየር መንገድ ትዝ ይለኛል አንደኛ ማረግ ላይ እንትናቸው የሜኑን ማስተዋቂያቸው ነበርና አሁን ያለ አይመስለኝም። ግን እንግዲህ ይሄንን ሳይ ማንነታችንን ኢትዮጵያነታችን ይገልጻል ማለት ነው። ቅመሙ ብቻ ይገልጻል በጣም እና ቴስት ኦፍ ኢትዮጵያ ይባላል። እና እንግዲህ በዛ ጊዜ ደግሞ አንዱ እንዳልኩ ይሄ ከወንድሜ ጋር አንግዜ ከረባት አረግ ነበር ከሱ ጋር የመጣ ነው። ሌላው በህይወቴ ውስጥ ከፍተኛው ለውጥ እዚህ እንትምስል እንደገባ አሁን ዋናው መተንፈስ ነው ወደሚለው ወደ ራሴን ከራሴ ጋር እንድታረቅ ትናንትናንና ነገን ፈጣሪ ነው
ትኬ ዛሬን እንድኖር መኖርን አይደለም ማሰብ ነው በየቀኑ መሞቴን ነው ማሰብ አለመተንፈስ አንድ ቀን አልተነፈሰም አንድ ቀን አርፋለሁ ብዬ ስለማስብ በየቀኑ ራሴን ትኬ ወደ በጎ ፈቃድ ስራ ውስጥ ገባው ለዚህም ደሞ ሌላው አስተዋጽኦ ለዋናው መተንፈስ ነው ውስጥ ነው ጫካው ውስጥ እንደገባ ያረጉኝ የቀድሞ ፕሬዝዳንት ግርማ ያኔ መቶ አለቃ ግርማ ሲባሉ ነው ማቃቸው ፓርላማ ኢትዮጵያ ፓርላማ ውስጥ ያሉ እሳቸው ናቸው ከዛ ውስጥ እንደወጣና ራሴን ትቼ ለሌሎች ሰዎች ከጧት እስከ ማታ ሆነ ለሰው መኖር ደስ ይለኛል ራሴን በረሳው ቁጥር ራሴ እንደሰው ስለሆንኩ እንደማንም ሰው ችግር አለኝ ግን ከጧት እስከ ማታ የሰዎችን ችግር አሳደድና እኔ ጋ ማታ እኔ ጋ ስደርስ ይደክመኛል ተኛለሁ እና አሁን ሰዎች በጣም ዲፕረስድ ከሆናችሁ ከተጨነቃችሁ ከተጨነቃችሁ እናንተን ተውና የሰው ችግር አሳድዱም ብለው የሰው ችግር ስታሳድዱ ምን ተናለ ያንን ስታበላ ያንን ስታነሳ ያቺን በክራይን ተስጥል ያንን ቆሻሻ ስታነሳ ያንን ችግር ስትተውልና አንተ ጋ ስደርስ ማታ ምን ነበር ችግሬ ብለ እንቅልፍ ይወስዳል ስለዚህ ችግር ያለበት ሰው የተጨነቀ ሰው በጎ ፈቃደኛ መሆን ያለበት በያምና ዲቪ 2000 ደሞ እናውራለን አዎ ይሄ ዲቪ 2000 በጊዜው ናልባት ሲማሬ ካድስ የሚባል ነበር እዚህ ሲመስለኛል እሱና ሰዎች ነበር ያንዳንዳቸው በዛ ጊዜ 50 ሺህ ብር ገዛው ናልባት 1 ዶላር 5 ብር ምናምን ነበርና ብዙ ነጋዴዎች እንደውም ተቀየሙኝ 50 ሺህ ብር እንዴት ዋጋ ከአሜሪካን መጥቶ አበላሽብን ብለው ማለት ነው እና በጣም ልቤ የሳበው ይሄ ነው ይሄ ምንድነው እንደምታዩ ዲቪ 2000 እየፈራረሰች ከመጣች እየፈረሰች ካለች ኢትዮጵያ ሰው ወደ አሜሪካ እየተሄደ ነው ያን ጊዜ ነው ያየሁት ኢትዮጵያ ለየመፈራረስ እንትኗ እግዚአብሔር ብሎ ደግሞ አሁን እንዲህ ጠንክራ እንደገና ታይቶ በማይታወቅ ሁኔታ አንድ እንድትሆን ለካ ለየመፈራረስ ስሜት መኖር ነበረበት ነው ለካ መውደቅ ለመነሳት ነው ማጣት ለማግኘት ነውና በዛ ጊዜ ተሰራ ነው ይሄንን ማስተሩን VHS ነው ማስተሩን ከነሱ ገዛው አሜሪካን ሀገር ካናዳ እስራኤል ሀገር አውሮፓ ዲስትሪቡት አደረግነው እዛ ስራ ውስጥ ነውና በህይወቴ ውስጥ ከሰራሁት ስራ ውስጥ በተለይ ዲቪ ከራሴ ህይወት ጋር የተገናኘ ስለሆነ በተለይ ምንድነው ማድረግ ያለብን ከዚህ ከተረጅነት ወጥተን ከረሃብ ከጦርነት አዙሪት ወጥተን ወደ አንድነት ሊያመጣን የሚችለው ከእንግዲህ ወዲህ ምንድነው የሳይ አሁን በኔ እንደኔ እምነት እንደኔ ዋናው መተንፈስ ነው ምክንያቱም ሌላው ምንም ሊፈታልን አልቻለም እና ምናልባት ለዋናው መተንፈስ ነው ትኩረት ብንሰጥ እኔ መተንፈሴን ባሰብኩ ቁጥር አለ መተንፈሴን አስባለሁ ስለዚህ የቀን የቀን ኑሮዬን ነው የምኖረው የኔ ህይወት እንኳን ከሌላ ሰው ቀርቶ ከጉንዳንም ከዝንብም ከዛፍም ይበልጣል ብዬ አላምንም የምኖረው ለኔ ሳይሆን ለሰው ነው ለማህበረሰብ ነው ዛሬ ፈጣሪ ይሄንን ሰጥቶኛል ያውን ፈጣሪ በዛሬው ቀን ዓለምን እናረክ ዓለምን ቀይራለሁ ወይ ስንት ሚሊዮን ህዝብ አበላ ስንት ሚሊዮን ህዝብ አጠጣ ስንት ሚሊዮን ችግኞች ተከልክ አይደለም የሚለኝ ሳስበው ስንት ወንድም አንድ ወንድም አነሳ ሆይ አንድ እህት አይዞሽ አልኩ ሆይ አንድ ፌስታል አነሳ ሆይ አንድ ችግኝ ብሎ የሚጠይቀኝ ነው ምናልባት ይሄንን አስተሳሰብ ወደ ማህበረሰቡ እንት ማለት በተለይ ትናንትና ብዙዎቻችን ትናንትናና ነገን ነው የምንኖረው በቂም በበቀል በስጋትና በጉጉት መካከል እሱን ተተን እቺ እንደይቃ ብንኖር በዚህ ምክንያት እኔ ዛሬ 19 አመት ይሄንን ሐሳቤ ሳመጣ ከራሴ ጋር ታረኩ በጣም ከራሴ ጋር የተጣላሁ ነበርኩ በጣም ዲፕረስድ ሆንኩ ሰው ነኝ ህይወቴን እኔ ምናልባትም እስከዛ ድረስ ገልጬ የማላቀውን ንገራችሁ ለዚህ ትልቅ እድል ነውና ትልቅ ስጦታ ሊሆን ስለሚችል እኔ አንድ ስጦታ ልስጣችሁ ዛሬ
በህይወቴ ተናግሬ ማላቀው ማለት ነው። ለሶስት ቀን ሞቼ ነበር አሜሪካ ነገር። ራሴን አጥፍቼ ማለት ነው። እና አብዛኛውን ጊዜ ከመኖር የበለጠ ላለመኖር ነበር መፈልገው። ገንዘቡ ሊፈታልኝ አልቻለም። እኔ እንግዲህ ደርግ እንደምታውቁት በጠቅላላ በሙሉ ህዝቡን በሙሉ ወርሶ ደሃ አርጎታል። እኔ በኢትዮጵያም ታሪክ ከመሐመድ አላሙዲ የበለጠ ሁሉም ስለተወረሰ ሌላ ሀብታም አላውቅም። እኔም ደግሞ እሱ ስር ተሸሽጌ የራሴ ሀብት ነበረኝና ያ ገንዘብ ህይወቴን ሊፈታልኝ አልቻለም። እና ህይወቴን ይፈታልኝ መጀመሪያ መተንፈስ ጀመርኩ። ይገርመኝ ጀመረ። ጧት ስነሳ ራሴ እግሬ ሲነቃነቅ ይገርመኝ ጀመረ። እጄ ሲነቃነቅ ይገርመኝ ሌላ ቀን ሳይ ይገርመኝ ጀመረ። ጸጋዬን በረከቴን ማየት ጀመርኩ። ዱሮ የጎደለ ነገር ነው ማየው። አሁን ሁሉ ነገር ሞልቶልኛል። የምፈልገው ነገር ሁሉ ለዚህ ደቂቃ ሰጥቶኛል። ተመስገን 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 ማለት ጀመርኩ። አሁን የኔ ሲሞላ እኔን ትቼ ማገልገል ጀመርኩ። ይሄ ህሳቤ ነው እንግዲህ ወዲህ ምናልባትም እኔ ስላተረፈኝ ይሄንን ስጦታ ነው። በተለይ ይሄን ስጦታ ከ40 አመት በላይ ላሉ ወንዶች አልሰጥም። ምክንያት አለኝ ብዬ አንድ ከ40 አመት በላይ ያለ ወንድ ኢትዮጵያዊ ኤርትራዊ ነጭ ጥቁር መቀየር አያቅቶኛል። ስለዚህ ጊዜን እነሱ ላይ አላጠፋም። ይሄንን ታሪኬን የምናገረው ለወጣት ኢትዮጵያ ውስጥ ላሉ ውጭ ላሉ ኤርትራውያን ፋኖች፣ ቄሮች፣ የኢትዮጵያ ወርቅ ልጆች ወጣቱ ይሄንን ሐሳብ ሳቢ ወስዶ ያለፈው አለፈ፣ ነገ የፈጣሪ ነው፣ ዛሬም በምስጋና ኖረን ዛሬም ምን ሰርተን እንኖር ወደሚለው አልፈን ተርፈን ከተረጅነት ረጅም የምንሆንበት ብታምኑም ባታምኑም አሜሪካ ሰፕተምበር 11 ይሉታል ዛሬ አመት አካባቢ በተጠቃችበት ጊዜ መንገድ ላይ የነበሩ ልጆች አደራጅቼ ተስፋ መድኃኒዓለም የሚባል ሰርከስ ግሩፕ ነበረ። 2000 የኢትዮጵያ ብር ለአሜሪካን መንግስት ለአሜሪካን ህዝብ ስለተጎዳ 2000 ብር ሰጥተናል ብለው ኤምባሲ አበባና 2000 ብር ይዘው ሄዱ። የአሜሪካን መንግስት እኛ ድሮም ቢሆን እንዳውን ያለው አስተዳደር ግራ ተጋብቶ ያው ከህዝብ ጋር አጋጫቸው እንጂ ድሮም ቢሆን ኢትዮጵያ ህዝብ ወዳጃችን ነው የሚል በ2000 ብር እንደውዳብ ማግኘት ነው 2000 ብር። ስለዚህ አሁን አንድ አደጋ አሜሪካን ሀገር ሲሆን እያናዛችን አጓተን አንዳንድ ብራዘር 10 ሺህ ብር ብንልክ ምን ማለት ነው? ለምንድን ነው ከተረጅነት ወደ ረጅነት የምንሄደው? ለዚህ ነው አዲሱን አመት 2014 እያንዳንዱ ኢትዮጵያዊ ወጣት ይሄንን የሚያይ የምጠይቀው ኢትዮጵያን ኤድ ማድረግ እንችላለን። ያለንን ጉልበታችንን ገንዘባችንን አንድ አደጋ መጀመሪያ እያንዳንዱ ኢትዮጵያዊ ከዚህ ከልመና የምንወጣበትን ገጽታችን የምናጸዳበትን በዓለም ላይ ችግር ሲፈጠር ኢትዮጵያ ረዳች እንዲባል ይሄንን እንዲቋቋም እኔ ሀሳቡን ይዤ ስለመጣሁ መደገፍ ፈልጋለሁ። ውስጡ ሳልገባ ግን ማህበረሰቡ ራሱን ካመራረጠ በዚህ ብቻ ተጠቃሚ መሰደድን አይኖርብንም። ዳሽታሚ በፍቅር ሰላም ሾው ስም እናመሰግናለን። እንግዲህ ዘመኑ ሁሉ የፍቅርና የሰላም ይሁንልዎ። አሜን። ለእናንተም ለወንድሞቻችሁ እናመሰግናለን።